አንዱ ራሱን ሊያጠፋ ብሎ ይተርፍና ያ አፋፍሰው አምቡላንስ እስከተው ወደ ሆስፒታል ይሄደ። አምቡላንሱ ያው በፍጥነት ነው የሚሄደው። ወዲያ ወዲው ጁ ጁ ብራም ይያርሽ ቀና ብሎ ሊሞት የነበረ ሰው ይኩ ልትፈጀን ነው እንዴ? የሚጠብቀኝ አይተኛማ ሷ አይተኛም እንጂ በእናንተማ ቢሆን በአንዳንድ ሰዎች ምክንያት እኔማ ሞቻለሁ እኮ። እስካሁን ከእናንተ በታች ነው መሆነው የነበረው፣ ግን እግዚአብሔር ይመስገን ክብረ ድንግል ማርያም ልጅ ሁልጊዜም ከፍ እንዳልኩ ነው የምኖረው። የልቤን እሱ ያውቃል፣ የሰራሁትን ደግሞ በሰራሁት ልክ ይቅር በለኝ መድኃኒዓለም፣ እሱን እስካስቀየምኩኝ ድረስ ማለት ነው። እና ፈራጁም አጣቢውም እሱ ነው። እሱ ይጠበኝ፣ እኔ ቆሻሻ ከሆንኩኝ ኃጢአተኛ ከሆንኩኝ እሱ እግዚአብሔር ይቅር ይበለኝ። በእርግጥ አለባበሴ ልክ ላይሆን ይችላል። ከዛ ውጭ ግን የተለየ ማድረገው ነገር የለም። ድሮ እኔ ክሊፕ ሰራሁኝ፣ ሌሎችም ካሉ ድሮ በገንዳ ላይ እንዲያውም እኛ ዋና ላይ ነው፣ እነሱ ገንዳ ላይ በፓንትና በእንትን የሰሩም ነበሩ። ይቅር ይበለኝና ማለት ነው። እና ሁላችንም ይቅር ይበለን። ይሄ ዛሬ አይደለም የተጀመረው። እኔ ባረኩት ኃጢአተኛ ከሆንኩኝ ወይም ካስከፋሁኝ፣ ያው እንግዲህ ይቅርታም ብያለሁ። አሁንም ማለት ካለብኝ ይቅርታ ለማለት እወዳለሁ ማለት ነው እንጂ መጥታችሁ እዚህ ጋር እኔ ጋር መጥታችሁ ላይክ የምትመጻደቁ ሰዎች ታስቁኛላችሁ በጣም። አንድ እንደውም አንድ ዘፋኝ ፖስተር ላይ ቀይ ኮት ለብሶ ብራም ነው የተነሳ፣ ስሙን መጥቀስ ስለማልፈልግ ነው። እና አንድ ቪሲዲ ቤት ላይ በትልቁ ስቲከሩ ተለጥፏል። እዛው ጋር እንደዛው ለብሶ አገኙት። ወድቀ ነው እንዴ ያሉት ከፖስተር። ሁላችንም እንደምናውቀው በሀገራችን ኢትዮጵያ ከወንዶች ይልቅ የሴቶች ቁጥር በጣም ይበዛል፣ በጣም ማለት ነው። ነገር ግን ሁሉም ሴቶች ፍቅረኛ አላቸው። ሰላም ዜና ኤርሚያስ አመልጋ ሙዝ 55 ብር ገባላችሁ። ድሮ የሙዝ ዋጋ የጨመረው የስጋ ዋጋ ከፍ ስላለ ነበር። አሁን ግን የሙዙም ዋጋ አካሄዱ ምንም ደስ ስለማይልና እየሸቀጠጠው ስለሆነ በሙዙ ፋንታ ምን ብሎ ልንባል ነው? መቼም አፈር ብሎ እንደማንባል ተስፋለኝ። ኑሮ በዚህ ከቀጠለ አብዛኛው የኢትዮጵያ ሕዝብ በ24 ሰዓት አንዴ በመብላት ኤርሚያስ አመርጋን እንደሚሆን ዝም ብሎ እየታየኝ ነው። በሚቀጥለው ዜና ሳገኛችሁ በቀን አንዴ መብላት ጀምራችሁ ወንዶች 1 ቁጥር፣ ሴቶች 8 ቁጥር ሆናችሁ ተሸናቅጣችሁ ሴክሲ ሆናችሁ የማገኛችሁ እየመሰለኝ ነው። እስከዛ ድረስ መኝታ ቤታችሁን መኮትኮታችሁን ትታችሁ እንደ ቻይኖች ጓሯችሁን እየኮተኮታችሁ አትክልት ትከሉ፣ ጎመንም ዝሩ። ጓሮ የሌላችሁ ግን ምንም ማድረግ አይቻልም። ያው ምን ይደረጋል፣ መኝታ ቤታችሁን ኮትኩቱ። ለነገሩ ልፋሲ ላይ ነው እንጂ ባልላችሁም መኝታ ቤታ ቤታችሁን እንኳን መቆጥቆጡን አትረሱትም። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል። ዳይ ወደ ጉዳይ። ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች። ባለፈው አዲስ ሱፍ ለበስኩና ጠርቼ ማሪ አልኳት። አቤት አለችኝ። ይህን እስቲ እንዴት ነው ልብሱ አምሮብኛል ወይ ስላት፣ በጣም ያምራል አለችኝ። አልኳት በጣም ያምራል አለችኝ። ምልክቱ ማለት ነው ምልክቱ እንዴ አልኩኝና ወሰድኩና በጭ አደረግኳት። ሰረቃት ብላ ደገመችው ምልክቱ ብዬ ልመታት ስል ዞር ስል የጎረቤት ልጅ እንዲህ ብሎ በቀዳዳ ያየኛል። እንዴ አሉ ምን እያደረገ ነው ብዬ ጉጣት አንስቼ እሱን ሳሯሩጠው እንደዚህ ተው እንጂ እያሉ እትዬ መናሹ ደግሞ መረጋ ወጥተው አየኋቸው። አሁን ግራ ገብቶኛል። ኤርትራ ውስጥ ሞቲቬሽናል ስፒከሮች አሉ የሚታወቁ? አሁን ኢትዮጵያ ውስጥም አሉ ለማለት እኮ ይከብዳል። እኔ እቃዎቹ ራሱ ደማዬ በጣም የሚያሽቃብጡ ነው ይመስለኝ። እንዴት ሆነ? ሱፐር ፓወር አላት መሰለኝ። የእውነት እቃ ጠፋኝ፣ ሂጂ ጠይኳት። የት ነው ያለሁት? ከቲቪው አጠገብ ስትሻሽ። ከቲቪው አጠገብ ቲቪው ራሱ የለም ታዩ። ከዛ ሄደሽ የለም ስትያት፣ ከመጣው ግን ካገኘሁት ልክ እሷ ስመጣ ያሽቃብጣል። ቁጭ ፍጥጥ ብሎ እንደዚህ ይዘሻል ከወድል። እውነት እኔ ደግሞ ከሱ በላይም እንደሚገርመኝ ነገር እማዬ፣ የት ላስቀምጠው? ነይ አናቴ ላይ ሷማቴ። እንትንስ እንግዳ ሲመጣ በአይኗ የምታወራው ነገር፣ እንግዳ ሲወጣ እገልሻለሁ ማለት ነው። የሆነ ጥፋት ስታጠፊ ማለት ነው የሆነ 6 በር ምናምን አልፋ ያለችው ልጅ ትጠራና የዛ ቤት ልጆች የተባረኩ አንቺ ከየት እንደመጣሽብኝ አላቅም። እንዳንቺ አይነት ልጅ ኖሮኝ አያቅም። ይብላኝ ለሚያገባሽ፣ ይብላኝ ለሚያገባሽ።
I threw a snowball at the massage. ገና እንደተወለደች እናትና አባቷ ተጣልተው ተካፍለዋት እኮ ነው ሌላኛው